በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። የግዕዝ ቋንቋ ትምህርት ክፍል 15 ውይይት በሁለት ክፍሎች ወይንም በወይዘሮ ሶፊያና በአንድ ኦርቶዶክሳዊ ካህን መካከል። ተስዕሎት ወአውስዖት ጥያቄና መልስ ወይንም ውይይት። ወይዘሮ ሶፊያ፦ እፎ ሀደርከ አቡየ። ካህን፦ እግዚአብሔር ይሰባህ። እፎ ሀደርኪ ሶፊያ። ሶፊያ፦ እግዚአብሔር ይሰባህ ባርከኝ አቡየ። ካህን፦ እግዚአብሔር ይባርክኪ ወያብርህ ገጾ ላዕሌኪ። ሶፊያ፦ ፍትሐኒ አቡየ አስተስሪ ኃጢአትየ። ካህን፦ እግዚአብሔር ይፍታህ ይፍታህኪ። እግዚአብሔር ያስተስሪ ለኪ ኃጢአትኪ። ካህን፦ እፎ ውእቶሙ እፎ ሃለው ደቂቅኪ ሶፊያ። ሶፊያ፦ እግዚአብሔር ይሰባህ ወውእቶሙ ሰላመ ሃለው። እግዚአብሔር ይሰባህ ሰላመ ሃለው። ካህን፦ ሶፊያ ለምንት ይመጹ ደቂቅኪ ሐበብ ቤተ ክርስቲያን ምስሌኪ። ሶፊያ፦ አቡየ አነ ፈተውኩ ከመ አምጽኦሙ ምስሌ አላ ይክህሉ ከመ ይትነስኡ እምነ ንዋሞሙ። ካህን፦ ሶፊያ እይደልወኪኑ ትንስእዮሙ ለደቂቅኪ ሐበ ቤተ እግዚአብሔር። ሶፊያ፦ አአምር አቡየ አላ ውእቶሙ ይፈቀዱ ከመ ይምጽኡ። ይፈቀዱ ይምጽኡ ሐበ ቤተ ክርስቲያን ምስሌ። ካህን፦ ወአነ አአምር ሰላመ እግዚአብሔር ይሃሉ ምስሌኪ ወሁሪ በሰላም። ሶፊያ፦ አሜን ይኩነኒ በከመ ትቤለኒ። ሶፊያ፦ አሜን አቡየ
وأنت الس اجو على بيتك بسلام. دقيقة سنة.